ሰላም ለእናንተ ይሁን ቅዱሳን በእያላችሁበት ቦታ የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እግዚአብሔር መምሰል በሚል ርዕስ በተከታታይ እየተማርን ያለነውን ትምህርት ዛሬም እንቀጥላለን። ባለፈው እግዚአብሔርን በጽድቅ ስለመምሰል የእግዚአብሔርን ቃል እየተማርን ነበር። እግዚአብሔርን በጽድቅ እንድንመስለው ከእግዚአብሔር ተወልደናል። እግዚአብሔር ጻድቅ ነው። በክርስቶስ ኢየሱስ ዳግም ስንወለድ ያንን ዘር ይዘን ነው የተወለድነው። ስለዚህ ሰው ከእግዚአብሔር በክርስቶስ ከተወለደ በኋላ እግዚአብሔርን አለመምሰል አይችልም ብለናል። እግዚአብሔርን መምሰልም ሲማር በጣም ከባድና የሚያደክመው ወይንም ደግሞ ያ ግለሰብ የማይችለው የማይሆነውን ነገር አይደለም። እግዚአብሔርን መምሰል ሲማር ወይንም ደግሞ እግዚአብሔርን መምሰልን መግለጥ አለብ ሲባል ከውጭ ጎትቶ የሚያመጣው ነገር ሳይሆን በውስጡ ያለውን መልክና ማንነትን ወደ ውጭ ወደ ጋህዱ ዓለም መግለጥ ማለት ነው። በምድር ላይ ያለንበት ትልቁ አጀንዳ፣ ትልቁ ዓላማ እግዚአብሔርን መግለጥ፣ እግዚአብሔርን ማንጸባረቅ ነው፣ እግዚአብሔርን ማሳየት። ቤተ ክርስቲያን በምድር የተቀመጠችበት አጀንዳ ምንድን ነው ብለን ስንጠይቅ ለምንም አይደለም። ለመሰብሰብ አይደለም፣ ለመዘመር አይደለም፣ ለሌላ ጉዳይ በፍጹም አይደለም። በምድር ላይ የተቀመጥንበት ትልቁ አጀንዳ በምድር ላይ የእርሱን መልክ በማንጸባረቅ ሰዎችን ከእግዚአብሔር ጋር ለማስታረቅ ነው። በእኛ ክርስቶስ እንዲታይ አድርጎ እግዚአብሔር ይህንን ሕይወት አስቀምጦታል። በክርስቶስ ኢየሱስ እግዚአብሔርን መምሰል ስለተሰጠን ከምንመስልባቸው ደግሞ ነገሮች አንዱ የጽድቅ ሕይወት ነው ብለናል። የጽድቅ ቁመና የሚባለውን፣ የጽድቅ ምልልስ፣ የጽድቅ አስተሳሰብ የሚባለውን የሚያመጣውን የጽድቅን ዘር ተቀብለናል ብያለሁ ባለፈው። የጽድቅ ዘር የምንለው ነገር በጣም ቀላል ነገር አይደለም። የጽድቅ ዘር ማለት ከእግዚአብሔር የተወለድንበት የዘላለም ሕይወት ማለት ነው። የዘላለሙ ሕይወት የጽድቅ ሕይወት ነው። ብዙ ሰዎች ስለ ጽድቅ ሲያስቡ ወይንም ስለ ጽድቅ ሲወራ ሌላ ነገር ነው የሚያስቡት፣ ከውጭ የሚመጣ ነገር። ልክ ሃይማኖት ቦታ ላይ ያሉ ሰዎች ለጽድቅ ብለው እንደሚኳትኑ፣ እንደሚወጡ፣ እንደሚወርዱ፣ እንደሚደክሙ በክርስቶስ ኢየሱስ ከእግዚአብሔር ጋር የታረቁ ሰዎች፣ ጽድቅን አግኝተው በክርስቶስ ተቀባይነትን ያገኙ ሰዎችም ያንን አስተሳሰብ ይዘው በቤተ ክርስቲያን ይመላለሳሉ። ያ በጣም የተሳሳተ ምልልስ ነው። በጣም የተሳሳተ ግንዛቤ ያለው የህይወት ስርዓትን የሚወልድ ነገር ነው። በጣም ልክ ያልሆነ ነገር ነው በህይወታችንም የሚያመጣው። ለምን? እግዚአብሔር በክርስቶስ ኢየሱስ የራሱን ጽድቅ አካፍሎናል። ክርስቶስ ኢየሱስ ጽድቃችን ሆኖ በእግዚአብሔር ፊት ተቆጥሮልናል፣ ታርቀናል፣ ገብተናል። ይህም የሚያሳየው ምንድን ነው? ከእግዚአብሔር ዘንድ ጽድቅ ተደርጎልናል በክርስቶስ ኢየሱስ። ስጋ ለባሽ ሁሉ በፊቱ በራሱ እንደማይድን እግዚአብሔር ስላየ አንድያ ልጁን በመስጠት ሰውን ሁሉ ከራሱ ጋር ካስታረቀ በኋላ የእግዚአብሔር የራሱን ጽድቅ ሰጥቶናል በክርስቶስ ኢየሱስ። ስሙ ይባረክ። ስለዚህ ሰዎች ከእግዚአብሔር በክርስቶስ በተቀበሉት ጽድቅ ነው በእግዚአብሔር ፊት የሚታዩትና በእግዚአብሔር ፊት ተቀባይነቱ እሱ ተቆጥሮልናል። ስለዚህ እሱን ነው ቆጥረን የምንኖረው። ክርስቶስ ተቆጥሮልናል። ያንን የተቆጠረልንን ነገር የሚቆጥር አእምሮን ይዘን ነው በእግዚአብሔር ፊት የምንመላለሰው። የጽድቅ ዘር ሁልጊዜም እውቀት ያስፈልገዋል። የጽድቅ ዘር ሁልጊዜም በሕይወታችን ውስጥ ምን ያስፈልገዋል? ያለ እውቀት አይጎመራም። እውቀት እንደ ጠል ነው፣ እንደ ጅረት ነው፣ እንደ ፈሳሽ ነው፣ እንደ ዝናብ ነው። ትምህርቴ እንደ ዝናብ ይወርዳል ተብሎ እንደተጻፈ ሁልጊዜም እውቀት በውስጣችን ዘርን ወደ ፍሬ እንዲመጣ ያግዛል። የእግዚአብሔር ቤት የእውቀት ቤት መሆኑን የምታውቁት እግዚአብሔር ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ያለ። ሁልጊዜም እግዚአብሔር በሕይወታችን ውስጥ በእውቀት እንድናድግ፣ በእውቀት እንድንጎመራ፣ በእውቀት እንድንሞላ እግዚአብሔር ይፈልጋል። የእግዚአብሔር ቃል የተሰጠን ለእውቀት ነው። አውቀን እንድንመላለስ፣ አውቀን እንድንኖር፣ አውቀን እንድንጠነቀቅ፣ አውቀን እንድናደርግ፣ አውቀን እንድናገለግል የእግዚአብሔር ቃል ተሰጥቶናል። የእግዚአብሔር ቃል ዝም ብሎ ለሆነ ነገር አይደለም የተሰጠን። ከእግዚአብሔር ጋር ያለን ኅብረት ጤናማ እንዲሆን የእግዚአብሔር ቃል ተሰጥቶናል። ከራሳችን ጋር ያለን ነገር ጤናማ እንዲሆን የእግዚአብሔር ቃል ተሰጥቶናል።
ከሰዎች ጋራ ያለን ነገር ጤናማ እንዲሆን የእግዚአብሔር ቃል ተሰጥቷል። የእግዚአብሔር ቃል በሕይወታችን ውስጥ ትልቁ መመሪያ ነው። ስለዚህ የእግዚአብሔር ቃል ምን ይላል? ሕዝቤ ዕውቀት ከማጣቱ የተነሳ ጠፍቷል ይላል። የእግዚአብሔር ቃል የዕውቀት መጽሐፍ ነው። ዕውቀትን ነው የሚያካፍለን፣ ዕውቀትን ነው የሚሰጠን፣ ዕውቀትን ነው በውስጣችን የሚያፈስሰው። ስለዚህ እግዚአብሔርን መምሰል ብለን ስንጀምር ዘሩ ላላቸው የሚሆን እውነት ነው። አዲስ ኪዳን የሚያስተምረው ትምህርት እግዚአብሔርን ስለ መምሰል ብሎ ሲያስተምር ዳግም ለተወለዱቱ የእግዚአብሔርን ልጅ ላገኙቱ የሚሆን ትምህርት ነው። እግዚአብሔርን መምሰልን አንድ ዓለማዊ ላስተምረው አልችልም። ጌታ ኢየሱስ ክርስቶስን ያልተቀበለን ሰው እግዚአብሔርን መምሰልን ላስተምረው አልችልም። ለምን? ቅድሚያ ዳግም መወለድ ወይንም ከእግዚአብሔር ጋር በመታረቅ ከእግዚአብሔር ዘንድ የተዘጋጀውን ጽድቅ ክርስቶስን መልበስ አለበት። ክርስቶስን በሕይወት ውስጥ ማስገባት አለበት። ከዛ በኋላ ነው እግዚአብሔርን መምሰል የሚመጣው። ዘሩ በሌለበት መልኩ አይመጣ መልኩ አይመጣ። ስለዚህ እግዚአብሔር ቃል ምንድን ነው የሚለው? በዚህ በአንደኛ ጢሞቴዎስ ምዕራፍ 4 ላይ የእግዚአብሔር ቃል እንደዚህ ይላል፣ እግዚአብሔርን ከማያከብር እርባና ቢስ አፈ ታሪክና ካሮጊቶች ተረት ራቅ፣ ይልቁንም ለእውነተኛ መንፈሳዊ ሕይወት ራስህን አሰልጥን። እውነተኛ መንፈሳዊ ሕይወት የሚለው እግዚአብሔርን ለመምሰል ግን ራስህን አስለምድ ይላል የእግዚአብሔር ቃል። እግዚአብሔርን ለመምሰል ራስህን ማስለመድ አለብህ ብሎ ጢሞቴዎስን ሲነግረው እግዚአብሔርን መምሰል የሚባለው ነገር ምንድን ነው እንዳንል ከባለፈው ጊዜ ጀምሮ በፍቅር እግዚአብሔርን እንመስላለን፣ በታማኝነት እግዚአብሔርን እንመስላለን፣ በጽድቅ እግዚአብሔርን እንመስላለን ብዬ እየተናገርኩ ነው ያለሁት። ከዚህ በፊት ያሉትን ትምህርቶች ወደኋላ ሄዳችሁ ከመጀመሪያው ጀምራችሁ እንድትሰሙት በጌታ ፍቅር አሳስባችኋለሁ። ዛሬ ጌታ እንዲያስተምረን እንጸልይና ወደ ዛሬው ሐሳብ እንገባለን። ልዑል አባት ሆይ በኢየሱስ ስም በእውነት አስተምረን፣ የእውነትን ብዛት ግለጥልን። ስለምታስተምረን ከእውነትን ብዛት ስለምትገልጥልን እናከብረሃለን። አገራችንን ኢትዮጵያን ኤርትራያን እንዲሁም እግዚአብሔር ሆይ እስራኤልን በሰላም ባርክ። ለዓለም ሁሉ ረፍትና ጸጥታ ይሁን። ስለምታስተምረን በጌታ በኢየሱስ ስም እናመሰግናለን። በከበረው በክርስቶስ ኢየሱስ ስም ጸለይን፣ አሜን። የእግዚአብሔር ቃል ስለ ጽድቅ የሚያስተምራቸው ትምህርቶች እጅግ አስገራሚዎች ናቸው። ጽድቅ በተግባር፣ ጽድቅ በአካሄድ፣ ጽድቅ በአገልግሎት፣ ጽድቅ በንግግር ከመገለጡ በፊት ግን ጽድቅ በአስተሳሰብ መገንባት አለበት። ጽድቅ በአስተሳሰባችን ላይ እስካልተገነባ ድረስ ምን ጊዜም ቢሆን በንግግር፣ በአካሄድ፣ በአገልግሎት፣ በማንኛውም ግንኙነታችን፣ በስራ ገበታችን፣ በአካሄድ፣ በማንኛውም መውጣት መውረዳችን ውስጥ ጽድቅ ፍሬ አፍርቶ በሕይወታችን ውስጥ አይታይም። ስሜታዊ የሆኑ የጽድቅ ሂደቶችን ልናደርግ እንችላለን። መሰረታዊ ግን ስር ነቀል ለውጥ ያለበት ቋሚ የሆነ ከዘራችን ጋር የተገናኘውን የጽድቅን ፍሬ በቋሚነት ለማፍራት ካስፈለገ ውስጣችን በእውቀት መሰራት አለበት። እውቀት በሌለበት ቦታ ላይ ሁልጊዜም የምናደርጋቸው ነገሮች፣ የምንናገራቸው ነገሮች፣ የምናገለግለውም አገልግሎት፣ የምንመላለሰውም ምልልስ በእግዚአብሔር ልብ እንዳለው አይሆንም። በእግዚአብሔር ልብ ያለውን ነገር በምድር ላይ መግለጥ ከፈለግን የእግዚአብሔርን እውቀት ማግኘት አለብን። የእግዚአብሔርን እውቀት ያልተቀበሉ ሰዎች፣ በእግዚአብሔር እውቀት ያልሰለጠነ ነፍስ ያላቸው ሰዎች፣ የእግዚአብሔርን እውቀት የማይማሩ ሰዎች ብዙ ጊዜ ከእግዚአብሔር ተቃራኒ የሆነውን አካሄድ ለእግዚአብሔር ብለው ይሄዳሉ። ለእግዚአብሔር ነው የሚያደርጉት። ጌታ ኢየሱስ ክርስቶስ እንደዚህ አለ አንድ ጊዜ፣ እናንተን የሚገሉ ሰዎች እግዚአብሔርን እንደሚያገለግሉ የሚቆጠርበት ዘመን ይመጣል። እንግዲህ አስቡት፣ ይገድላሉ፣ የሚቆጠረው ግን እግዚአብሔርን እያገለገለ እኮ ነው የሚባል አይነት፣ ወንድሙን ይገላል ግን እግዚአብሔርን እያገለገለ ነው የሚባል አቆጣጠር ወይንም መልክ ይሰጠዋል። ያ በጣም ሮንግ ነው፣ በጣም የተሳሳተ ነገር ነው። መግደል ነፍሰ ገዳይነት እንጂ እግዚአብሔርን ማገልገል አይደለም። ግን ችግሩ ምንድን ነው ብለን ስናየው የእውቀት ችግር ነው። ትክክለኛ እውቀት በሌለበት ቦታ ላይ መግደልም እግዚአብሔርን ማገልገል ሊመስል ይችላል። አንዳንድ የሃይማኖት ክፍሎች አሉ በዓለም ላይ ሲገድሉ
ለእግዚአብሔር ነው የሚገዱት። ሲያርዱ ለእግዚአብሔር ነው የሚያርዱት። በጣም ደስ ይላቸዋል። በእግዚአብሔር ዘንድ ተቀባይነታቸው እንደጨመረ ይነገራቸዋል። በመንግስተ ሰማያትም ብዙ ጥቅማ ጥቅም እንደሚጠብቃቸው ይነገራቸዋል። ስለዚህ አብዝተው ጥቅማ ጥቅም ለማግኘት አብዝተው ያርዳሉ። በወንጌላችን የተቀበልነው ነገር ግን ያ አይደለም። የወንጌላችን ዕውቀት የመሰደድ ዕውቀት ነው። የማረድ ሳይሆን የመታረድም ነው። የመግደል ሳይሆን የመሞትም ነው። ክርስትና በስደቱ ነው የበረታው፣ በማሳደዱ አይደለም። የክርስትና ስደቱ ደግሞ የእምነቱ ጠባይ ነው። እምነቱ የፍቅር ጎዳናን እንጂ የሚሰጠን የአጥፊነትን ጎዳና አይሰጠንም። የክፉነትን ጎዳና አይሰጠንም። ለምን ሲባል የተቀበልነው ሕይወት ከምንቀበለው ዕውቀት ጋር ሲደመር የሚመጣው ትክክለኛ የደቀ መዝሙር አካሄድ ይሆናል። ክብር ለኢየሱስ ይሁን። እግዚአብሔርን መምሰልን ስንነጋገር በጣም በምድር ላይ እግዚአብሔር በእኛ ሕይወት ውስጥ ሊያንጸባርቀው የሚፈልገው ሊያሳይ የሚፈልገው መልኩ የጽድቅ መልክ ነው። የጽድቅ መልክ የሚባለውን ነገር በሕይወታችን ውስጥ እጅግ አብዝተን እንድናፈራለት እግዚአብሔር ስለሚፈልግ ቃሉን ሰጥቶናል። ቃሉ ምንድን ነው የሚለን? በፊልጵስዩስ ምዕራፍ 4 ቁጥር 8 የእግዚአብሔር ቃል ሲናገር ምንድን ነው የሚለው? እስኪ የእግዚአብሔርን ቃል ላንብብላችሁ። በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹህ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ። ስለ ሐሳብ ነው የሚናገር። ጤናማ ሐሳብ ለማምጣት ጤናማ ዕውቀት ያስፈልገናል። ጤናማ አስተሳሰቦች ከጤናማ ዕውቀት ጋር ግንኙነት አላቸው። ታማሚ የሆኑ አስተሳሰቦች፣ በሽታ የሆኑ አስተሳሰቦች፣ ችግር ፈጣሪ አስተሳሰቦች፣ በተለይ አሁን አገራችን ያለችበት ቀውስ የአስተሳሰብ ችግር ነው። የአስተሳሰቡ ችግር ደግሞ የመጣው ከገባው ዕውቀት የተነሳ ነው። ሰዎች የገባባቸው ዕውቀት ወይ ለትውልድ መድኃኒት ያደርጋቸዋል ወይ ለትውልድ በሽታ ያደርጋቸዋል። ይሄ የተገለጠ ነው። ሰዎች የሚሆኑትን ነገር ስታዩቸው አስተሳሰባቸው ጋራ ነው ነገሩ ግንኙነት ያለው። ወይ የአስተሳሰብ ችግር ነው ወይ የመንፈስ ችግር ነው። ወይ አጋንንት ተጠናውቷቸዋል ወይ ደግሞ አስተሳሰባቸው ተበላሽተዋል። ከሁለት አንዱ ነው የሚሆኑ። ጤናማው መንፈስ ሲያገኘ ጤናማው ያደርግሃል። ጤናማው ዕውቀት ሲያገኘ ጤናማ ክርስትናን ይሰጥሃል። ስለዚህ ጳውሎስ ሲናገር ማሰብ ያለባችሁ ነገሮች አሉ። የጽድቅን ነገር አስቡ። የጽድቅን ነገር የሚያስብ አይምሮ ያስፈልጋችኋል። ሁልጊዜ ጽድቅን ማሰብ አለባችሁ። ስታስቡ ጽድቅ ብላችሁ አስቡ። በጽድቅ ጉዳይ ላይ አስተሳሰባችሁ የተገነባና ትክክለኛ የጠራ መሆን አለበት። የጨከነ መሆን አለበት። ጽድቅ ጭከናን ይፈልጋል። ስለዚህ የጽድቅ አስተሳሰብ የምንለው ነገር በሕይወታችን ውስጥ መምጣት አለበት። ለፊልጵስዩስ አማኞች ሲመክራቸው ሐዋርያው ጳውሎስ ምንድን ነው የሚለው? ጽድቅ ያለበትን ነገር አስቡ። እነዚህ ሰዎች ዳግም በመወለድ የጽድቅን ዘር ተቀብለዋል። ቀጥሎ በሕይወታቸው የሚያስፈልገው የጽድቅን አስተሳሰብ መገንባት ነው። አስተሳሰቡ ስላልተገነባ ብዙ አማኝ ዘሩ አለው፣ አኗኗሩ የጨለማ ነው። ዳግም ተወልዷል፣ ልጅነት አለ በውስጡ። አንደበቱ ሲከፈት መቃብር ነው። አንደበቱ ላይ ሞት አለ። አንደበቱ ላይ ጨለማ አለ። አንደበቱ ላይ ዓለም አለች። ለምንድን ነው ብለን ስናይ ትክክለኛውን ዕውቀት ማግኘት ስላልቻለ ነው። ዕውቀት የሚለውጠው አስተሳሰባችንን ነው። አእምሮ እስካልተለወጠ ድረስ በምድር ላይ ክርስቲያን ለምድር በረከት አይሆንም። ብዙ ጴንጤ ሲበዛ ሮቦት ምናምን እግዚአብሔር አበዛን መዘመር ትችላላችሁ፣ ለውጥ ግን በምድር ላይ አታመጡ። ለውጥ የሚመጣው የአስተሳሰብ ለውጥ ውስጥ ስንገባ ነው። በምድር ላይ በቁጥር ለውጥ አናመጣም። በመብዛት ብዙ እየበዛን ስንሄድ ለውጥ አይመጣም። እንዳውም በበዛን ቁጥር በምድር ላይ ብዙ በሽታን ያበዛ ነው። እኛ ብዙ በሽታን የበዛው በበዛን ቁጥር በየቅያሱ በሚከፈቱ
ቸርች በሚመስሉ ንግድ ቤቶች ምክንያት ምድር ቀውስ ውስጥ ነው የገባችው። አገሪቷ ቀውስ ውስጥ ነው የገባችው። ቀውስ ውስጥ ያልተጠመቁ ሰዎች ቸርች የሚከፍቱባት ሀገር ነው የሆነችው። መብዛታችን በቃ በጣም ሊያስደስተን አይገባም። በመብዛታቸው ደስተኛ አልነበረም የተባለበት ምክንያቱ እግዚአብሔር የጽድቅ ሕይወት የላቸው። እግዚአብሔር የቁጥር አምላክ አይደለም፣ የጽድቅ አምላክ ነው። እግዚአብሔር ቁጥርህን አይደለም የሚፈልገው፣ ቁጥራችንን አይደለም የሚፈልገው። አያችሁ፣ እግዚአብሔር ከቁጥር ይልቅ የሚማርከው ሕይወት ነው። እግዚአብሔር ሕይወትን ይፈልጋል። እግዚአብሔር ልጅ ይባረክ። ስለዚህ ጳውሎስ ምንድነው የሚላቸው? ጽድቅ ያለበትን ነገር አስቡ። የጽድቅ አስተሳሰብ ይኑራችሁ። የጽድቅ አስተሳሰብ ያስፈልገናል። ጽድቅ ተጽዕኖ እስኪፈጥር ድረስ ጨውነታችን መገለጥ አለበት። የጽድቅን ተጽዕኖ በምድር ላይ የሚያመጣ ትውልድን ነው እግዚአብሔር በክርስቶስ አድርጎ በምድር ላይ የተከላት ኤክሌሽያ ቤተክርስቲያን። ብርሃን ናት። ብርሃንነቱ የጽድቅ ነው። ጨውነቱ የጽድቅ ነው። ኑሮው የጽድቅ ነው። አካሄዱ የጽድቅ ነው። በመስሪያ ቤት የጽድቅ ነው። ለምን ሲባል እግዚአብሔር ይታይ ዘንድ። አንተ የእግዚአብሔር ከተማ ነህ። አንተ የእግዚአብሔር ተራራ ነህ። አንቺ የእግዚአብሔር ተራራ ነሽ። እግዚአብሔር ባንቺ ሊታይ ወዷል። ፕሬዝ ጋድ። ሶቅ አስተሳሰብን ስታስቡ ጽድቅ ያለበትን ነገር አስቡ። የማይታይ ዓለም ነው አስተሳሰብ። አስተሳሰብ ድብቅ ቦታ ነው፣ እየተሸፈነ ነው። አሳቤ ምን እንደሆነ ልታውቁ አትችሉም። ልብን በሚመረምር በሰራዊት ጌታ ብቻ የሚገኝ ዓለም ነው አስተሳሰብ። ግን ጳውሎስ ምን ይላል? የማይታየውን ውስጣዊ ማንነታችሁን በጽድቅ ቁመና ገንቡት። ከዛስ ያ ነገር በጽድቅ መገንባት አለመገንባቱ በንግግር ይታያል። ቀጥሎ ባካሄድ ይታያል። ቀጥሎ አገልግሎት ላይ ይታያል። ቀጥሎ ጉድኝትህ ላይ ይታያል። ቀጥሎ እያንዳንዱ ነገርሽ ላይ የሚታየው ነገር አስተሳሰብሽ ነው። ዳንኤል ምንድን ያደረገው? ዳንኤል ምዕራፍ 1 ቁጥር 8 ላይ መብላት አለባችሁ ሲባል እንዳይረክስ በንጉሱ መብልና መጠጥ አሰበ ይላል። ዳንኤል አልበላም የሚለው ነገር ጋራ የመጣው በአሳብ አልበላም ብሎ ነው። አስተሳሰቡ ላይ እንደማይበላ ጨከነ። አስተሳሰብ አካባቢ ዳንኤል የተገነባ ነበረ። በምርኮ ሀገር ውስጥ ቢሄድም ዳንኤል አስተሳሰቡ ግን የተማረከ ሰው አልነበረም። አስተሳሰቡ ያልተማረከ ሰው ስለነበረ ፊዚካሊ በማረኩት ፊት ዳንኤል ያልተማረከ ሕይወቱን ይገልጠው ጀመረ። በአዛብ መካከል ነው ያለው። አመጋገባቸው ውስጥ የአዛብ የምግብ አይነቶችን ሲመገቡ እኔ አይሁድ ነኝ ከሚል አስተሳሰብ ጀመረ። አልበላም፣ ዓለም የምትበላውን አልበላም፣ ዓለማውያን የሚበሉትን አልበላም። ስለ ሆድ አይደለም የማወራው፣ ስለ እንጀራ ስለሚጠፋው አይደለም የማወራው። አልበላም የምንላቸው እኔ በጽድቅ የምኖር ነኝ፣ በጽድቅ እሄዳለሁ፣ በጽድቅ እናገራለሁ፣ በጽድቅ እሰራለሁ፣ በጽድቅ በጽድቅ በጽድቅ። ስለዚህ የሚያረክሰኝን አልበላም። አስተሳሰብ ነው እንዲህ የሚያናግር። አስተሳሰባችን ነው እንዲህ እንድናደርግ የሚያደርግን። ሰው በብዙ ስብከት ወደ ጽድቅ አይመጣም። ሰው በተረጋጋ ሁኔታ ተምሮ ከውስጡ የአመፅን ባቢሎንን ማፍረስ አለበት። ግንባታ ድንጋይዋን ጡቡን መናድ አለበት። የመጣበትን በክርስቶስ በዘር ያልተካፈለውን ጨለማ የዋጠውን የጽድቅ አካሄዱን ሰው ማቆም አለበት። ለምን? ዓለማውያን የጽድቅ አካሄድ አላቸው። ዓለማውያን የጽድቅ አካሄድ አላቸው። ያ ግን በጨለማ የተዋጠ ነው። እግዚአብሔር የሚረካበት አይደለም። እግዚአብሔር የሚቀበለው በፊቱ የሚቀበለው የጽድቅ አይነት አይደለም። እግዚአብሔር በፊቱ የሚቀበለው የጽድቅ አይነት በክርስቶስ ያገኘነው ነው። ያማ ወደቀ። ስለወደቀ በጨለማ ውስጥ ስለተዋጠ እግዚአብሔር ብርሃን የሆነን ጽድቅ በክርስቶስ ላከ። ስለዚህ ሰዎች ውስጥ የምናያቸውን አንዳንድ የጽድቅ ብልጭታዎች ስናይ ተገርመን ጽድቅ እዛም ቤት አለ እንዳትሉ። እዛ ቤት ያለው ጽድቅና እዚህ ቤት ያለው ጽድቅ አይገናኝም። እዚህ ቤት ያለውን ጽድቅ ግን በአስተሳሰብ እንድንገነባው
የእግዚአብሔር ቃል ያስተምረናል በአስተሳሰብ እንድንሰራው በአስተሳሰብ እንድንገልጠው ስለዚህ ዳንኤል ምንድን ያለው ካስተሳሰብ ነው የጀመረው ኖ የመንግስት ልጅ ነው ዳንኤል የኪዳን ልጅ ነው ዳንኤል የጽድቅ ሰው ነው ዳንኤል ደግሞ ማካይዱ ስታዩት የጽድቅ ሰው ነበር ዳንኤል ሲድራቅ ሚሳቅ አብድናጎ አብረውት ያሉ ወዳጆቹ ጭምር አስተሳሰባቸው አንሰግድም በሚል የተሞላ ነው እኛ አይሁድ ነን እኛ ዳግም የተወለድን ነን የሚል አስተሳሰብ እኛም ጋር ያስፈልጋል ብሉይ ኪዳን የነበሩት አንሰግድም ካሉ ዓለማውያን በሚሰግዱበት አሁን ምሳሌ ሙስና ጉቦ በተለይ አገራችንን ድምጥማጧን ያጠፋት ድቅቅ ያደረጋት ድሆች ጎብጠው እንደሄዱ የተደረገበት ጉቦ ከፋዮች የአደባባይ አበባ መስለው እስኪታዩ ድረስ ሆይ ሆይ በሚባልበት አገር ውስጥ ጽድቅ ነው የሚያስፈልገን በጽድቅ የሚሰለጥን የመንግስት አወቃቀር ያስፈልገናል በጽድቅ የሚሰሩ የመንግስት ባለሟሎች ያስፈልጋሉ ይሄንን ደግሞ ማድረግ ያለባቸው ክርስቲያኖች ናቸው ክርስቲያን ባለስልጣኖች ጽድቅን ማሳየት አለባቸው እኛ ምን እናድርግ አሉት ባለስልጣኖች መጡና መጥምቁ ያንስ በቃ በጽድቅ ስሩ ደሞዛችሁ ይበቃችኋል በጉቦ ከተማን በደማት ገንቡ ነው ያላችሁ ጉቦኝነት በእግዚአብሔር ፊት አጸያፊ እንደሆነ መጽሐፍ ቅዱስ ይናገራል የጽድቅ ተቃራኒ ስለሆነ ነው የአመጽ ህይወት ስለሆነ ነው ክርስቲያን ፈጽሞ ጉቦ በእጁ አይቀበልም በእጁም አይሰጥም የጉቦ አስተሳሰብንም አይገነባም ጉቦ እየሰጣችሁ ጉዳይ የምታስፈጽሙ ክርስቲያኖች በጣም ይናድባችኋል ይወድቅብሃል በጽድቅ አይደለም የምትሰራው አስተሳሰብህ የጽድቅ አይደለም የተበላሸ ነው ዓለማዊ አስተሳሰብ ነው የእግዚአብሔር ልጅ ነህ አስተሳሰብህ ግን ዓለማዊ ነው አስተሳሰብህ ግን የጨለማ ነው አስተሳሰብህ ግን የወደቀው ዓለም አስተሳሰብ ነው እግዚአብሔር ባንተ አይደሰትም በአካሄድህ በክርስቶስ ተቀብሎ የእግዚአብሔር ልጅነት ብትቀበልም በአካሄድህ ግን እግዚአብሔር ያዝንብሃል እግዚአብሔርን መምሰል ነው መግለጥ ያለብን ምን ብለን አልበላም አልረክስም አልሰግድም ጉቦኮ እንድትሰግድ ነው የሚያደርግ ስገድ ለዚህ ሲስተም ስገድ ለዚህ አሰራር ስገድ አልሰግድም የእቶን እሳት አለ የኑሮ ችግር ይገጥማል የጀመርከው ነገር አይጨረስም አይሳካም ይሄ ነገር አያልቅልህም በግራ ትምጣ በእጅና ምናምን ይሉት ወሬ ያላቸው ኖ አልሰግድም ለምን የጽድቅ አስተሳሰብ አለኝ እኔ የመንግስት ልጅ ነኝ የእግዚአብሔር ልጅ ነኝ በጽድቅ እኖራ አስተሳሰባችን መለወጥ አለበት በምድር ላይ በጨውነት መቀየር ካለብን አስተሳሰባችን መለወጥ አለበት እግዚአብሔርን መምሰል ወደ ውስጣችን በዘርገብቷል በአስተሳሰብ መገንባት አለበት አስተሳሰቡ መምጣት አለበት ወደ አስተሳሰብ ልህቀት መምጣት አለብን ወደ እግዚአብሔር መንግስት አስተሳሰብ ወደዚህ ልህቀት ማደግ አለብን ቅዱሳን አው በጣም ቻሌንጅ የሚያደርግ ዘመን ላይ ነው ያለነው በጣም የሚፈትን ዘመን ላይ ነው ያለነው ግን ኖ በትውልዱ መካከል በአካሄዱ ጻድቅ ነበር ይላል የጽድቅ አስተሳሰብ መገንባት አለበት እንዴ የሚል አስተሳሰብ መገንባት አለበት እግዚአብሔር አስተሳሰባችንን ሊገነባው ይፈልጋል ለምን ሲባል እግዚአብሔርን መምሰል በመድር ላይ ማንጸባረቅ ቤተክርስቲያን ስላለባት አስተሳሰቧ በክርስቶስ ዕውቀት መገንባት አለባት አስተሳሰቧ በክርስቶስ ዕውቀት ያልተገነባች ቤተክርስቲያን በምድር ላይ እግዚአብሔርን አታንጸባርቅም አታሳይም ጭጋጋማ ትሆናለች የጨለማ ተጽዕኖ ያለባት ትሆናለች በምድር ላይ ያለች ቤተክርስቲያን የጽድቅን ብርሃን መፈንጠቅ አትችልም ስለዚህ አስተሳሰብ ሁልጊዜ በጽድቅ ቁመና እንድንገለጥ ወሳኙ ነገር ነውና የጽድቅ ዕውቀትን የሚሰጠን ትምህርት ያስፈልገናል አስተሳሰባችን ምን አይነት ነው አሁን በምን አስተሳሰብ ነው የምንመላለሰው ስለ ጽድቅ ያለን አመለካከት ምንድን ነው ጽድቅ ቀጥተኝነት ትክክለኝነት አድሎ የሌለበት ከእግዚአብሔር ጋር መወገን በማንኛውም ሁኔታ ውስጥ እግዚአብሔርን ማስቀደም ከተተራመሰው ከተደባለቀው ዓለም የምንለይበት ሕይወት ማለት ነው እግዚአብሔር በጽድቅ የሚሄድ ሰራዊት ይፈልጋል እግዚአብሔር አስተሳሰቡ በእግዚአብሔር መንግስት አስተሳሰብ የተሰራን ትውልድ
ይፈልጋል። የጌታ ጸጋ ከመንፈሳችሁ ጋር ይሁን። ሻሎም።